ሰላም እንዴት ናችሁ ያገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አደርጋለሁ። እንድትሆኑልኝ እመኛለሁ። ዛሬ እጅግ በጣም ጠቃሚ በርካታ ልጆች፣ ሴቶችን፣ እህቶችን የሚጠቅማችሁ ነገር ነው ይዤላችሁ የመጣሁት። ሶ ከዚህ ወደዚህ ተቀይሬ ምን እንደምመስል ላሳያችሁ። ሻሹ ወለቀ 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 ወለቀ። ይሄ የምትመለከቱት የኔ ጸጉር አይደለም፣ ሊገርማችሁ በጣም ይችላል። እንዳትደነግጡ፣ እስከዛሬ ማሳያችሁ የራሴ ጸጉር ነው። ኦኬ፣ እስከዛሬ ስታዩ የነበረው ነገር ታውቃላችሁ፣ ጸጉሬን ብዙዎቻችሁ እሱ የራሴ ጸጉር ነው እያያችሁኝ ነው። ሳካፌል ምን ስል ስታጠብ እያያችሁ ነው። ይሄ የኔ ጸጉር አይደለም፣ ይሄ የኔ ጸጉር አይደለም። የህንዳዊቷ ነው ብራዚላዊቷ፣ አላውቅም የማን እንደሆነ። ብቻ ግን እኔ ጋር ደርሷል፣ ተገዝቶ ነው የመጣው። ከአማዞን ያዘዝኩትኝ ሊንኩን አደርግላችኋለሁ ከታች፣ ወይም ፖስት አደርግላችኋለሁ ሊንኩን እንትን ላይ ምንድን ነው ኮሚኒቲ ላይ ፖስት አደርግላችኋለሁ ሊንኩን ፎቶ አስገብቼ። በጣም ሊንክ በጣም ስለሚረዝም እየተቸገርኩ ስለሆነ ነው እዚህ ሊንክ ሞስት ፖስት ማድረግ ያልቻልኩት። በተለይ ብዙ ፕሮዳክት ከሆነ እዚህ ፖስት ማድረግ አልችልም፣ ግን ሊንኩን ከታች አደርግላችኋለሁ መግዛት ለምትፈልጉ። ይሄ ሂውማን ሄር ነው፣ ኪንኪ ስትሬት የሚባለው ሂውማን ሄር ነው። ምንድን ነው ያደረኩት? ጠጋ ብዬ ላሳያችሁ። በጣም የሚገርም ትሪክ ነው ይሄ። ከዛ በፊት እንግዲህ ልንገራችሁ፣ ይሄ ትሪክ የሚጠቅመው ለመሰላችሁ እኔ ይህን ለማድረግ የወሰንኩበት ምክንያት ልንገራችሁ። ሂውማን ሄር መሰፋት በጣም ጸጉር ይጎዳል። ምክንያቱም እነዚህ የሂውማን ሄሩ እነዚህ የሂውማን ሄሩ ያሉ ላይ ያሉት እነዚህ ስፌቶቹ ማለት ነው፣ ጫፉ ላይ ታጥፎ የተሰፋው በጣም ይከራከራል እና ጸጉራችን ሹርባችን ላይ ምናምን ሲያፍ ጸጉራችን በጣም ስለሚፈቀፍቀው በጣም ይበጣጠሳል። ብዙ ጊዜ ሂውማን ሄር የምትሰፉ ሰዎች ስትታጠቡ ስትፈቱት ታዩታላችሁ። ራሱ ስትታጠቡ ይታሻሻል፣ ስትተኙ በጣም የሚጎዳው ደግሞ ጸጉርን ሲተኛ ነው። ሲተኛ መተሻሸት ስላለ ትራስ ላይ ምናምን እዛው ውስጥ ይተሻሻል እና በጣም ጸጉራችን ይሰባብረዋል ስንፈታው። ብዙ ሼት ነው የሚኖረው፣ ብዙ የሚወጣ ጸጉር ነው የሚኖረው እና ፐርፌክት ሊያር ለሚያዘጋጀውት እንደምታዩት እናንተ አስተካክላችሁ ልታደርጉ ትችላላችሁ። የቁመቱን ጉዳይ ግን እንዴት እንደዘጋጀውት ልንገራችሁ። ስለዚህ ይህን ሂውማን ሄር ኪንኪ ስትሬት የሚባለውን ሂውማን ሄር ከራሴ የጸጉር ባህሪ ጋር መልክ ጋር ስለሚመሳሰል ይህንን የመረጥኩበት ምክንያት ከርል ነው። ጸጉር ስትሬት አድርገው የጸጉር በጣም ዲፕ አድርጌ ስትሬት ማድረግ አልፈልግም። ፕላስ ደግሞ ጸጉር ስትሬት ማድረግ አልፈልግም። ጀስት የታጠብኩት ጸጉሬን ሹርባ ሰርቼው ምናምን ሲለሰልስ አበጥሮ መጠቀም ፈልገው፣ ምንም አይነት ሙቀት ላለማስነካት ማለት ነው። ያለፉትን አንድ አመት ማለት ይቻላል ኦልሞስት በየቀኑ ስራ ሲሄድ ቢያንስ በጣም አልተሰራውም ከተባለ በ15 ቀን አንዴ ቢያንስ ፔስትራ ሰራዋለሁ ወይ ብሎ አውት በየጊዜው ይደረጋል እና በጣም ጸጉር የተጎዳ እንክብካቤም ብዙም አልቀነስኩበትም። እርግጥ የተወሰነ ነገር ቀንሼበት ነበር፣ ግን በጣም ጸጉር የተጎዳ እና ሙቀት መቀነስ አለብኝ፣ እንክብካቤውን ማተኮር አለብኝ። ስለዚህ ጸጉር ማጣት ስለማልፈልግ ስራ በሚሄድባቸው ሰዓታት ለሚሆነኝ አማራጭ በመፈለግ ምክንያት ይህንን ያደ ማድረግ የጀመርኩትኝ እና እንዳልኳችሁ እስካሁን አሁን በቅርቡ ነው ሰሞኑን ነው የጀመርኩትኝ። ከአዲስ አመት ጀምሮ ነው የጀመርኩትኝ ይህንን ማድረግ። ግን ቪዲዮ የተወሰነ ቪዲዮዎች ሰርቼላችኋለሁ፣ ሶስት ቪዲዮ። በጣም ብዙዎቻችሁ ምንም ልብ አላላችሁትም። ኢቭን እንደዛ ከሆነ ይጠቅማችኋል ብዙዎቻችሁን እያሰብኩኝ ዛሬ ሚስጥሩ ይወጣል ማለት ነው። ሂውማን ሄር እንዴት መጠቀም እንዳለባችሁ በደንብ አሳያችኋለሁ። የትም እንዳትሄዱ፣ አብራችሁን ቆዩ። መጀመሪያ ምንድን ነው የማደርገው? ይኸውላችሁ ሽቦ አለኝ፣ የጸጉር ሽቦ። ጸጉሬን ሁሌ ወደኋላ እሰራለሁ ቤት ሲሆን ኖርማሊ እና አሁን ምንድን ያደረግኩት ይሄኛውን ፓርት መልሼ ፈታውና ከዛ እንደዚህ እሰራለሁኝ ማለት ነው። እንደዚህ እንደምትመለከቱ አያችሁት፣ እዚህ ድረስ ብቻ መሀል ድረስ አካፍዬ ይሄ የሚወጣው ፓርት ነው ማለት ነው። እሱ እንተወውና ሌላውን እዚህ ጋር ያለው ፀጉሬ በጣም ስለተጎዳ ነው እንደዚህ ሆኖ። ይሄ ብዙ ጊዜ የማካፍልበት ፓርት ሲሆን እዚህ ጋር ያለው ፀጉሬ በጣም አጭር ነው ከኖርማሉ ፀጉሬ ይልቅ እና ከዛ ይሄንን ሰራዋለሁ ማለት ነው። ሰብስቤ ወደኋላ አንድ ላይ አርጌ ታያችኋል። አንድ ላይ አርጌ ፀጉሬ ደንብ እስከ ጫፍ ሰራው እና ከዛ አምጥቼ እዚህ ጋር ወይ እዚህ ጋር እንደዚህ አድርጌ በሽቦ እንደዚህ አስይዘዋለሁኝ ማለት ነው። ሰው በደንብ በሽቦ ተይዟል። ከዛ ይሄኛው ቀርቷል ማለት ነው። ለምን እንድትለዩት እዚህ ጋር ላስይዘው። ይኸው እንደዚህ ሆኗል። ይህን ፀጉሬን የግድ ማድረስ አያስፈልገኝም። ለምሳሌ አሁን ስራ ቸኩዬ ልገባ እችላለሁ እና ከአስር ደቂቃ በኋላ ምን ከግማሽ ሰዓት በኋላ ምናምን ስራ መሄድ ከሆነ አንድ አፍታ ተጣጥቤ ሌላ ነገር አዘጋጅቼ ይሄንን አስተካክዬ ለፀጉሬ ማበጠር መፍታት ምናምን አያስፈልገኝም ማለት ነው። ሹሩባዬ እንደዚህ እንዳለ መጠቀም እችላለሁ ማለት ነው። ምንድን ነው የማደርገው? እነዚህ ክሊፕ ያላቸው በነገራችን ላይ ክሊፖቹን ልብ በሉ፣ የተጠቀምኳቸው ክሊፖች
ይሄ የሚያያዘው ሳይሆን እንደማበጠር አይነቱን ክሊፕ ነው። በጣም አሪፍ ነው ይሄኛው ክሊፕ። ሶ አገር ቢያለው ክሊፕ አንድ አንድ ያደርግ ስለነበረ አውቀዋለሁ እና ይሄኛው ክሊፕ በጣም አሪፍ ነው። ምንም አይነት ጭም አይወጥርም ምናምን እና ሶ እሱ አለ። ሶ የተለያየ ሳይዝ ነው ያላችሁ። ስፋታቸው ባለ 5 ክሊፖች አሉ፣ ባለ 10 ክሊፖች አሉ። እንደ ሁኔታ ጭንቅላት ላይ የለካውን የሰራሁት እና እነዚህ አሉ። አንዳንዶቹ አጭር ናቸው፣ አንዳንዶቹ ረጃጅም ናቸው። ሶ እኔ ራሴ ስቆርጣ እንትን ብዬው ነው። ስለዚህ ምንድነው ማድረገው መሰላችሁ? መጀመሪያ ይህንን ፓርት እሸፍናለሁ፣ ይሄኛውን ማለት ነው። ከሁለቱ አንድ ባለ አራቱን ወስድና ይሄኛውን ፓርት እሸፍነዋለሁኝ። ለእኔ የሚቀለኝ ያ መንገድ ስለሆነ ነው። ምንም ማድረግ አያስፈልገኝም። እንደምትመለከቱት እዚህ ጋርና እዚህ ጋር አድርጌ ክሊፑን እዘጋዋለሁኝ። እዚህ ጋርና እዚህ ጋር አድርጌ ክሊፑን እወጥራለሁ። በጣም ፀጉሬን አልወጥረውም። እኔ አልወድም ፀጉሬ ሲወጣጠርብኝ ምናምን። ስለዚህ ዝም ብዬ አስይዘዋለሁ። በደንብ ተይዟል። እዚህ ጋርም እንደዚሁ አስይዘዋለሁ። ከኋላ አራት ናቸው ክሊፖቹ፣ አስይዛቸዋለሁ ማለት ነው። ይኸው ይህን ይመስላል። ትንሽ ወደፊት ወጣ አደርገዋለሁ። ይህንን አስያዝኩኝ ማለት ነው። ከዛ ይህንን ሰብስቤ ወደዚህ እንደዚህ አስይዝና አስያዝኩኝ። ከዛ እንደዚህ አይነት እንትኖች አሉ፣ ወንፊቶች አሉ። ፀጉሬን ፍሪዝ ምናምን ሳደርግ ማድረግባቸው ነው። ኖርማሊ ለዊግ የሚጠቀሙ በተላላሉ ሰዎች እሱ ላይ እሱን አደርጋለሁኝ። ኦልሬዲ የኋላውን ፓርት ብቻ አንደኛ ፀጉሬን ስብስብ አድርጎ ይዝልኛል፣ ሁለተኛ ፀጉሬ እንዳይነጫጭ ምናምን ይጠብቅልኛል። ይህን ጠበቅ አድርጎ ይይዝልኛል። ምንም ፀጉሬ ምናምን ደግሞ አይወጥረኝም ራሴን። ከዛ ክሊፕ እንትኑ እንግዲህ ዳንቴሉ እንዳለ ሆኖ ወንፊቱ ከዛ ሁለተኛውን ይህንን እንደዚህ አድርጌ ሁለተኛውን ሹሩባ ማለት ነው አደርግበታለሁ። ሁለተኛውን ዙር አደረግኩኝ። ይህንንም አስይዘዋለሁኝ። ሶስተኛውን እዚህ ጋር አስደርጋለሁ ማለት ነው። ሶስተኛው ሹሩባ ላይ ውጭስ ሁለት ሶስት ሹሩባ ነው ያለኝ። እኔ የሚቀናኝ እንደሱ ስለሆነ የምወደው ማለት ፀጉሬ ስሰራ የሚመቸኝ በብዛት እንደዛ ነው። ለፀጉሬ ለዛ ነው እንደዛ ማድረገው። እናንተ እንደሚመቻችሁ አድርጋችሁ ሹርባው ማድረግ ትችላላችሁ። ከዛ ደግሞ በዚህኛው በኩል ያለውን ደግሞ እንደዚሁ ሌላ ሶስተኛውን ማለት ነው የመጨረሻውን ሹርባ ከታች ወደ ላይ ነው የማደርገው። ሁሌ አንድ አይነት ቦታ አላደርግም። እውነት ለመናገር ያው ሁሌ ስላችሁ ሁሌ ቀንም አላደርግም። አንዳንድ እዚህ አስቸኳይ ነገር ሲኖረኝ ነው። ግን በየቀኑ እንግዲህ ሰው እያየው እንደ ሁኔታው ነው ፊክስ የማደርገው። የቱ ጋር የትኛውን ክሊፕ ማድረግ እንዳለብኝ አላውቀውም በትክክል። ህግ አላወጣሁለትኝም። እዛ ይሄኛውንም እንደዛ ክፍተቱ ላይ አይቼ እዚህ ጋር እሞላዋለሁ። ይሄ መጨረሻው እዚህ ጋር ሳይሆን ላይ ነው መሆን ያለበት። ይህንን የመጨረሻውን ከታች አይኔ ስለማታየው ጨለምኩኛል። ከዛ የመጨረሻውን ደግሞ እዚህ ታችኛው ላይ ከኋላ ከታች ገልብጬ ነው ማደርገው፣ ከታች ወደ ላይ ማለት ነው። እንደሱ ማደርግበት ምክንያት ከኋላ ፀጉሬ አሁን ለምሳሌ እንደዚህ ግልጥ ምናምን ቢል ምንም አይታየም። ትንሽ ማስያዝ ብፈልግ ቢሞቀኝ ችግር የለውም። እንደዚህ አሁን ማስያዝ ቢኖርብኝ እዚህ ጋር የሚረብሽ ነገር አይሆንም። ፀጉሬ ያን ያህል እንትን ክላላያችሁ ምንም ያን ያህል ልታዩት የምትችሉት ነገር የለም። ቤቢ ሄሬ ነው፣ ብዙም አይረብሽም። የሆነ ገብቶችኋል፣ የሆነ የውሸት የሚመስል ነገር የለውም። ያው ሂውማን ይሄ የሰው ፀጉር የሰው ፀጉር ነው፣ ዞሮ ዞሮ የኔ አይደለም። ግን ገብቶችኋል፣ ሲታይ ቢያንስ ከኔ ከመልክ ከራሴ ከተፈጥሮ የፀጉር ጋር ብዙም ባልተራራቀ መልኩ ቢሆን ጥሩ ነው። እንደ ምትክ ስለሆነ መጠቀምበት ማለት ነው። ሶ ኤኒዌይስ ሁሉንም አድርጌያለሁ። እንዳያችሁት ሁለት ቡንድል ነው ወይም ሁለት እስር ፀጉር ነው እንደዚህ የተደረገው። የህንዷ ማለት ነው፣ ህንዳዊ ትሁን አሜሪካዊ አላውቅም። እና ይኸው እዚህ ጋ ያለው እንዴት ነው የምታደርጊው ልትሉ ትችላላችሁ። አሁን አሳያችኋለሁ ትሪኩን።
በጣም ነው የሚያስቀው አይደል ሲታይ። እና እንደዚህ ያካፈላችሁ ይህን ስትሬት ማድረግ ትችላላችሁ፣ ማበጠር ትችላላችሁ። እዚሁ ላይ አሁን እንደማድረግ ላሳያችሁ፣ ዋናው ትሪክ ማለት ነው። እዛ ይህንን አበጥረዋለሁኝ። ብሎ አውት ማድረግ ትችላላችሁ። ብዙ ጊዜ ብሎ አውት አደርጋለሁኝ፣ ብዙ ጊዜ ሳይሆን ያው አልፎ አልፎ ነው ያደረግኩትኝ። ራሱ አሁን ሶስተኛ ነው ይህን ሳደርግ በነገራችን ላይ። ከዛ ይበጠራል ማለት ነው። አሁን ፀጉሬ ብሎ አውት ስላልተደረገ ልዩነት አለው፣ ይታያቸዋል፣ ይለያል። እና ቴክስቸሩም ትንሽ ይለያል። የኔ ፀጉር ትንሽ ጠንከር ይላል ስነካው። አክቹዋሊ ብዙም ልዩነት የለውም፣ ግን ያስታውቃል። የኔ ፀጉር አሁን ስነካው የሚሰማኝ ስሜትን ይሄኛው አላም ትንሽ ይሄኛው ኦይልነት አለው። ይሄኛው የህንዷ እና ተዛ ትንሽ ኦይል አደርግበታለሁኝ በደንብ ስሙስ ለማድረግ ማለት ነው። ይህች አሁን እዚህ የሚታያችሁ ነገር አለ፣ ከታያችሁ ንገሩ። ታይ ነገር አለ የለማ። እዛ እንደዚህ ጠጉርሽ ስሙዝ አደርገዋለሁኝ። ይህንንም እንደዛ በብሎ ድራየር ማበጠር እችላለሁኝ። ብሎ ድራየር አመጣና ያው ቁመቱ እናንተ እንደምትፈልጉ ማድረግ ነው። አንድ ግማሹን አንዱ የሆነ እዚህ ቀጥታ ስለቆረጥኩት ነው እዚህ ጋር ልዩነት ያለው። ከኋላ ሁሉን በትክክል አስተካክላችሁ ከቆረጣችሁት እኩል ይመጣል። አሁን እንደተሰራ ሳይሆን እያንዳንዱን እኩል አድርጎ መቁረጥ ያስፈልጋል፣ ሲደረግ እንዳይዘናነፍ ማለት ነው። አድርጌው ግን ስቆርጠው ይዛነፋል። አድርጌው ስለቆረጥኩት የተዛነፈው እና ይህን መሰለ ማለት ነው። አሁን ምን ያስፈልገኛል? ሻሽ እዚህ ጋር አስርበታለሁ፣ ትንሽ ሻሽ አስርበታለሁ ለጥቂት ደቂቃዎች። ከዛ በኋላ ይመለሳል ማለት ነው። ትንሽ ብሎ አውት ባደረገው ደስ ይለኛል። በፎን ትንሽ አበጥረዋለሁ እዚህ ጋር ትንሽ ስሙዝ እንዲሆን፣ ይሄኛውን ሹሩባ ስለነበረ ማለት ነው። ከዛ እንገናኛለን ድጋሚ። ሰው እንግዲህ ይህንን መስሏል። ትንሽ ብሎ አውት አድርጌዋለሁ እዚህ ጋር። በቂ አይደለም፣ በፔስትራ ማለስለስ እችላለሁኝ፣ ግን እኔ አሁን እንደሱ አላደርግም። ለእናንተ ላሳያችሁ ብቻ ነው እንጂ በኋላ ላይ አወልቀዋለሁኝ። አልፈልገውም፣ ምቾት አይሰጠኝም፣ ስራ ስለማልሄድ አሁን። ስለዚህ ላሳያችሁ ስለሆነ አሁን ፀጉሬን በእሳት ማቃጠል አያስፈልገኝም። እና አሁን እንግዲህ የቁመቱ ምናምን እናንተ ራሳችሁ ማስተካከል ያስፈልጋል። በትክክል ስላላረኩት ነው፣ መስተካከል አለበት። ከዛ እንግዲህ ምን አድርጋለሁ መሰላችሁ? በደንብ ሞር ናቹራል እንዲመስል ወይም እንዲሆን በጣም በደንብ ብሌንድ እንዲሆን ከራሴ ፀጉር ጋር እንደዚህ ሻሽ ነገር አመጣና አስሬበት የድሬዳዋ ልጅ መስዬ ለጥቂት ደቂቃዎች ቆያለሁኝ። ምሰራው ስራ ካለ ሰራል፣ ያን ያህል ምንም ደቂቃዎች ስላችሁ 2 ደቂቃ በቂ ነው። ልብሴን ከምቀይር ያለው ሰዓት በጣም በቂ ነው። እና እንደዚህ አድርጌ ቆያለሁ ማለት ነው። ይኸውላችሁ መጀመሪያ ሂውማን ሄሩን አጥፈዋለሁ። አሁን ይሄ ሁለት ሁለት እጥፍ ነው፣ ሁለት እንትን ማለት ነው። ከሁለት እስከ ሶስት የሚሆን ደርበን እንደዚህ አድርገን እንሰፋዋለን በክር ዝም ላይ ማለት ነው። በጣም ሲምፕል እና ማንም ሰው ሊሰራው የሚችለው አይነት ነገር ነው። ከዛ ክሊፖቹን አምጥተን እንሰፋለን ማለት ነው። ክሊፖቹን በጣታችን እንደዚህ እያደረግን መለካት ነው የክሊፖቹን ርቀት። በዚህ ርቀት ልክ መስፋት ነው። በጣም ቀላል ነው። ግን እነዚህን ለመለካት እንደዚህ ያደርጋችሁ ፀጉራችሁ ላይ መለካት ትችላላችሁ፣ ማድረግ እንደምትፈልጉት። እኔ አሁን ምንድን ያደረግኩትኝ ከዚህ እንደዚህ እያደረግኩኝ እዚህ ያደረግኩ ነበር የለካሁት። ግን አሪፉ ምንድን ነው ከዚህ እስከዚህ ድረስ የሚደርስ 1 2 3 አድርጋችሁ ብትሰሩ እና ረጃጅም ማለት ነው። ከዛ በኋላ ደግሞ አጫጭሮችን ቢኖሯችሁ መሀል መሀል ላይ ለማስገባት 2 ቡንድል የሚባለው ሁለት እስር የሚባለው ነው የተጠቀምኩትኝ እኔ። ከዛ በኋላ ክሊፑን ከሰፋውባቸው በኋላ ሹሩባዎቹ ላይ እንደምታዩት ቪዲዮ ላይ እንደምትመለከቱት ሹሩባዎቹ ላይ እያስገባሁኝ ሹሩባዎቹ ላይ አስይዛቸዋለሁ ማለት ነው በክሊፕ። ምንም የሚያሰጋ ነገር የለውም። ቢወድቅስ እኔ አያሳፍረኝም ቢወድቅ፣ ምክንያቱም የራሴ ፀጉር አለ። የሚዞር ዞር መላጣ አይደለሁም። ቢሆንስ መላጣም ብሆን ምንም ችግር የለውም።
ማለት ሂማን የማድረግ የሚያሳፍር ነገር አይደለም አለ ማድረግ የሚያኮራ ነገር አይደለም ወይም ደግሞ አለ ማድረግ የሚያሳፍር ነገር አይደለም ማድረግ የሚያኮራ ነገርም አይደለም እና አስፈላጊ ከሆነና ባስፈላጊው ቦታ በትክክል መጠቀም ከቻለን ምንም አይደለም ማለት ነው ሴቶችም ጸጉራቸውን ሸጠው ገንዘብ አገኙበት ይጠቀሙበት ለማንኛውም እና በዚህ መልኩ እንደዚህ አድርጌ ሰርቻለሁ ማለት ነው አድርጌዋለሁ እንዳያችሁት ምንም ብዙም ልባትሉትም ሆነት ለመናገር ጸጉሬ በዚህ በኩል ያለው ላይ ማካፍልበት ፓርት በጣም ስለተጎዳ ነው እንጂ ይሄን ያህል እዚህ ጋር እንደው እንትን ሚለው እሱ በትክክል ይሄ ስትሬት ባደርገው ስሙዝ ባደርገው በደንብ ብሌንድ ማድረግ ይችላል በማበጠረ በብሩሽ ነገር ምንም የሚታይ ነገር የለውም እንደምትመለከቱት እንግዲህ ያውላችሁ ከራሴ ጸጉር በተወሰነ መልኩ ይሆነ የአንድ የሰባት የስምንት ሴንቲሜትር ልዩነት አለው የኔ ጸጉር እዚህ አካባቢ ነው ይሄ ትንሽ ረዘም ይላል የኔ ጸጉር እዚህ አካባቢ ነው ሂማን ሄሮ የተወሰነ ርዝመት አለው በተረፈ ግን ከኔ ጸጉር ጋር በቴክስቸርም በምንም አትለዩትም በቃ የራሴ ጸጉር ነው የሚመስለው በጣም የሚመሳሰለውና ሂማን ሄር ስታደርጉ ማንኛውንም ዊግ ምናምን አርቲፊሻል ነገሮች ቅጽ ያለ ነገሮች የሚጨመሩ ነገሮች ስታደርጉ በተቻላችሁ አቅም ናቹራል እንዲመስል የሆነ የማይረብሽ ከእናንተ ተፈጥሮ ጋር የሚስማማ የሚቀራረብ መሆኑ በጣም አረጋግጡ ከከለር አንፃር ሊሆን ይችላል ከውበት አንፃርና የሆነ ሰው ስላደረገ ብቻ አንስታችሁ ማድረግ ሳይሆን ከራሳችሁ ጋር የሚሄድ ሜካፕም ስታደርጉ የሆነ ቦታ ስላያችሁት ያንን ሜካፕ መከተል የለባችሁም ከራሳችሁ ጋር የሚሄድ ነገር ከመልካችሁ ጋር የሚስማማ ያልተጋነነ ነገር ብታደርጉ ሞር ናቹራል ሞር ተፈጥሯዊ ውበት ይኖራችኋል የራሳችሁን ነገር እንትን ማለት አንድ ቀን ያይጎደለ ቀን ሌላ ሰው ነው የምትሆኑት ያለበለዚያ አሁን ይሄ ቢወልቅ የራሴ ጸጉር ስለሚመስል የራሴ ጸጉር አለኝ ምንም የሚጎዳኝ ነገር የለም ምንም የተለየ ነገር የለውም እና ይሄ እዚህ ጋር ይታየም ወይ ፈት የልትሉኝ ትችላላችሁ ይኸውላችሁ ተጠግቼ ላሳያችሁ አያችሁ ይሄንን አሁን እኔ በእንትን ማስተካከል እችላለሁ ኤጅ ኮንትሮል ክሬሞች አሉ እነሱን ተጠቅሜ ማስተኛት እችላለሁ እንደሱ ማድረግ አልፈለኩም ይሄ እዚህ ጋር ያሉት እራሳቸው ይሸፍኑታል ይሄ ክሊፑ ምንም የሚታይ ነገር የለውም እኔ በጣም የምጠላው ነገር እንደዚህ የሚታያይ ነገሮች ምናምን አልወድም ነበር ለዛ ነበር ማድረግም ማልፈልገው ኢቭን ስፌት ማድረግ ማልፈልገው ግን ይሄ በጣም ላይፍ ሴቨር ነው ይውላችሁ ይሄው የኔ ጸጉር ይሄ ክሊፑ ነው ይሄው ክሊፑ ይሄው ጸጉሩ ሹሩባ ይሄው ክሊፑ ይሄው ሹሩባ ይሄው ክሊፑ ይሄው ሹሩባ ይሄው አያችሁ እንደዚህ ያደረኩትኝ ከዛ ይሄን ይተኛ አንዱ ላይ ሲተኛ ይሸፈናል ከዛ ይሄኛው እንደዚህ ብሎ ይሸፈናል ያችሁ ይሸፍናል ማለት ነው ይሄ ጸጉር ነው እሱን ደግሞ እንደዚህ አርጌ ብሌንድ አደርጋለሁ ማለት ነው አመሳ አንድ ላይ አወሳስበዋለሁ ማለት ነው ማስያዝ እንኳን ብፈልግ ምንድነው ማደርገው ይሄኛውን ፓርት እንደዚህ አርጌ ወስጄ ሲዞና ይሄኛው ለቀዋለሁ ይሄኛውን ለቀዋለሁ እንደዚህ አርጋለሁ ማስያዝ ከፈለኩ ወይም ደግሞ ኖርማል በቃ እንደዚህ አርጌ ሲዞዋለሁ ወደ ላይም ትንሽ ከፍ ማድረግ ከፈለኩኝ እንደዚህ አድርጋለሁ ከኋላ ምንም የሚታይ ነገር የለም የሚረብሽ ነገር የለም ይታያችኋል ይሆናል ነገር እንደዚህ በቀላሉ ታይቶ የሚያስጠላ ይሆናል አይደለ ይሆነ የሚያሳፍር አይነት ነገር የለው ሰው ቢያቅ ምንም ችግር የለውም ግን ማወቁ ሳይሆን የሚያስጠላው ነገር ነው የሚያስጠላው ማለት የሚያስጠላ ነገር ካለው ይደብራል ግን ይሄ ምንም የተዘረከረከ የሚያስጠላ ነገር የለውም ወደ ላይ አድርጋችሁ ብታስይዙ ጸጉራችሁ ምንም የሚረብሽ ነገር የለውም ላይክ ይሆነ የውሸት የሚመስል ነገር የሆነ ኮተት የሚመስል ነገር የለውም እና ሂማን ሄር የምትሰፉ ልጆች ካላችሁ ለአንድ ቀን ብላችሁ ሳምንት 15 ቀን ወር ሙሉ የምትሰፉ ሰዎች አላችሁ አትፈልጉም ግን ምቾት አይሰማችሁም እኔ ጸጉሬን ሳልታጠብ ሳምንት በላይ መቆየት አልችልም ሳምንት ድረስ ራሱ እየበላኝ ችየው ነው ማቆየው ከቆየሁት እና ይረብሸኛል አልችልም የሆነ ነገር ተሰፍቶብኝ ላይ መተኛት በጣም ነው የሚረብሸኝ አድርጌ አለሁኝ ግን በጣም እየረበሸኝ ነው ያንን አድርጌ ነበርውና ከዛ ክሊፕ አድርግ ነበር ከኋላ ግን ጸጉሬ ቆንጆ ነበር ግን ለምን እንደማረግ ራስ ምን ለምን አላቀም ብቻ የሆነ ሰው ሲያረግ ስለነበር ጓደኞቼ ስለሚያረጉ አረግ ነበር ግን እሱም ጸጉሬን ይጎዳው ነበር ጸጉሬን አልጠቀመውም በጣም ነው ይጎዳውና ለዛ ነው ወስኜ ሂማን ሄር የሚባል ነገር አላደርግም ብዬ ጸጉሬን ብቻ መንከባከብ የጀመርኩትኝና እንደዛ አድርጌ ነበርው እንደምታውቁ ከአዲስ አበባ ጀምሮ ነው እንግዲህ ይሄን ነገር የሞከርኩትኝ በጣም ቆንጆ ሆኖ አግኝቻለሁኝ ለአንድ ቀን ስራ አንድ ቀን ስራ ገባና ሁለት ቀን ረፍት ሊኖር ይችላልና
ለአንድ ቀን ስራ 4 ሰዓት ወይ ሊሆን ይችላል ሄጄ ሰርቼ ለመጣ 5 ሰዓት ሊሆን ይችላል ወይ 6 ሰዓት እነዚህን ሰዓታት ሰርቼ ለመምጣት ስ ጸጉሬን እንደ አዲስ ስታይል አድርጌ አስተካክዬ ምናምን አያለሁ ነው ያው ከርል ጸጉር ያለው ሰው ታውቃላችሁ በጣም ጣጣው ብዙ ነው እና ደግሞ ከርል ጸጉር ካላማረ ሁሉ ነገራችንን ነው የሚወስደው ቅድም አይታችሁኝ ያል በሹሩባው ብቻ ጭብረር ብዬ ሌላ ሰው ነው የምሆነው ራስ መልኬ ማንነቴን አይቀይርም ግን ማለት ትንሽ በተለይ ካልባሳት አንዳንድ ጊዜ አይሄድም እኔ ደግሞ ፊቴ ጭር ሲል አያምርብኝም ጸጉሬን ስለቅ ነው የሚያምርብኝና ሁሌ ጸጉሬን ደግሞ እየለቀኩ ጸጉሬን ምንድነው ወይ ሞዶ ሐላይ እንደዚህ ያደረኩኝ እሱን ዛድርጌ ምናምን ደግሞ ሁሌ ጸጉሬ ይጎዳልና ዘርፎር ይሄኛው ዘዴ ፈጥር ያለሁኝ እና ከዚህ በኋላ ስታዩኝ ስትሬት አድርጌ እንደዚህ ካያችሁ ይሄ ሂማን ሄር ነው ማለት ነው የኔ ጸጉር አይደለም ያ ማለት ግን የኔ ጸጉር የለኝም ማለት አይደለም ታቁታላችሁ ጸጉር እንዳለኝ እና ጸጉሬንም አሳያችኋለሁ ግን ቁጭ የታወራ ምናልባት ይሄን ልጠቀመው እችላለሁ ከዚህ በኋላ ጸጉሬን በተቻለኛ ቀን በእውነት ግድ ካልሆነ ቢመስተቀር ስሙዝ ላለማድረግ ጸጉሬን ላለማለስለስ ለራሴ ቃል ገብቻለሁ እና እሱን ፋይት እያደረኩ ነው ለዛ ነው ወስኜ ይሄንን መጠቀም የጀመርኩት ማለት ነው ወይም ይሄንን ያዘጋጀሁት ለማንኛውም ይሄንን ይመስል ነበረ እንግዲህ እኔ ጋር ምንም የሚደበቅ ሚስጥር የለም እነግራችኋለሁ የግል ጉዳይ ካልሆነ በስተቀር እንደዚህ የሚጠቅማችሁ ነገሮች ከሆኑ ሁሌም አጋራችኋለሁኝ በእርግጠኝነት ይሄ ቪዲዮ ብዙ ልጆችን ይጠቅማል ብዙ ሴቶችን እህቶችን የሚጠቅም ይመስለኛል ሂማን ሄር የማትጠቀሙ ሰዎች እናንተን አይመለከትም እዚህ ላይ ሰውን ጀጅ ለማድረግ አትሞክሩ አይ ነው ብዙ ሰዎች ብዙ ነገር እንደሚጽፉ አውቃለሁኝ እናንተ የራሳችሁን ውሳኔ ወስኑ የራሳችሁን ህይወት ኑሩ ግን ደግሞ ለሚጠቅማቸው ሰዎች ተውት ይሄንን እና የሚጠቅማቸው ሰዎች ብቻ እንዲያዩት ነው የሰራሁትኝ እና ይሄንን ይመስል ነበር የዛሬ ቪዲዮዬ የራሳችሁን ተፈጥሮ ጸጉር ግን የተፈጥሮ ጸጉራችሁን መንከባከብ በተፈጥሮ ጸጉራችሁን ማጌጣችሁን ግን በፍጹም እንዳትጠቀሙ የተፈጥሮ ጸጉራችሁን በፍጹም እንዳትጠሉ የራሳችሁን ተፈጥሮ ውደዱት ያላችሁን ነገር አክብሩ እኔ የራሴን ጸጉር በጣም ነው ሞዶነት ለመናገር የራሴ ጸጉር ለምን ተንጨባረረ አይሆንም የማደርገው ነገር ለኔ በጣም ምቾት ይሰጠኛል እና ሰላም ይሰጠኛል ከውበት ይልቅ ምቾቴ ነው ማስቀድመው እኔ ግን ደግሞ ስራ ቦታ እንደዚህ አንዳንድ ፕሮግራም ሲኖር አለ አይደል ትንሽ ኦርደንትሊ ምንድነው ይባለው ትንሽ ፕሮፐር ሊመልበስ ያስፈልጋል ጥሩ ሆኖ መታየት ያስፈልግ ይችላልና በራሳችን ጸጉር ማድረግ ምን ይችላል ነገር ነው ጸጉራችንን የሚጎዳው ከሆነ እንደዚህ አልተርናቲቭ ተጠቅመን ጸጉራችንን ከጉዳት መከላከል እንችላለን አንድ ለሁለት ቀን ብለን የወራት የአመታት እድሜ ያለው አይነት ጉዳት ጸጉራችን ላይ ከማድረስ በዚህ መልኩ መቆጠብ እንችላለን በሚል ነው ይሄን ቪዲዮ ያደረስኳችሁ አይ ሆፕ ብዙ እህቶች እየተጠቀማችሁ እየተስፋ አድርጋለሁ ይሄን ቪዲዮ ከተጠቀማችሁ ከወደዳችሁት አሪፍ ነው መረጃ ሰጥኝ ነው ብላችሁ ካላችሁ ላይክ ማድረጋችሁን እንዳትረሱ ለሌሎች እንዲደርስ ሼር አድርጉ ጥያቄ ሐሳብ አስተያየት ካላችሁ ጻፉልኝ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ አዲስ ከሆናችሁ ደግሞ Subscribe አታደርጉ እንዳትወጡ እሺ ባይ ባይ ቻው በህንዷ ጸጉር ልሽ ካሸረንጂ